ሁለት ታላላቅ ሰዎች ነው ቃለው አንደኛው አንተ ነህ ሌላኛው ደግሞ ይህ ወጣት ነው The other is this young man ያ ቀን በሰው ታሪክ ውስጥ እጅግ ልዩ ትርጉም የሚሰጠው ይሆናል ከምድር ውጭ ካሉ ፍጡራን የተላከ ነው ያለውን እንግዳ የሬዲዮ ሞገድ መቀበሉን አስተወቀ Mr. Tesla will never accomplish this ከህዋ ካላት የሚለቀቅ የሬዲዮ ሞገድን በመቀበል የመጀመሪያው ሰው ሳይሆን አይቀርም መታት እንጂ የቴክኖሎጂ ብቃት አልመሰለም ነበር ለመሆኑ ይህ የኮረንቲዎቹ ጦርነት ምን ይሆን ጨለማን ድል የነሳው ባለራእዩ የፈጠራ ሰው ራእዩን መቀበል ለተሳነው ዓለም በሕይወቱ የኋለኛው ዘመን ባሰፈረው ማስታወሻ ላይ የዘመን የናንተ ሊሆን ይችላል መጪው ዘመን ግን የኔ ነው ሲል ጽፏል እንደንከናል ባፈጥራዎቹ ሁሉ የህምትም ቢቱ መሬት ጠብ ያላለበት የታላቅ ሰው በተለይም እንደ አውሮፓውያን አቆጣጠር ከ1990ዎቹ ወዲህ ጊዜው ደረሰ መሰል ዓለም ከንቅልፉ ባኖ ከስንታንዴ ብቅ የሚል ታላቅ ሰው መሆኑን እየተረዳ መጥቷል በዚህ ታላቅ ሰው የህይወት ታሪክ ዙሪያ የተጠናቀረ አንድ ስንድ ፊልም የዚህ ሰው ጥፋት ምናልባትም ከጊዜው ቀድሞ መወለዱ ነው ይላል በቢሊየን የሚቆጠር የዓለማችን ህዝብ በየቀኑ እንደዋዛ ከሚጠቀምባቸው አብዛኞቹ የኤሌክትሮኒክና ኤሌክትሮኒክስ ቁሳቁስ ጀርባ የአንድ ሰው የፈጠራ ምናብ ገኖ እንደሚወጣ ሲታሰብ አጀባ ያስብል ይሆን የዚህን ታላቅ ሰው ሥራዎች የገመገሙ ባለሙያዎች እንደሚሉት ግን ከሞተ 70 ዓመታት ያክል አልፎትም እንኳ ለዓለማችን ያለማቸውን ረቂቅ ቴክኖሎጂዎች ለመቀበል ዓለም ገና አሁንም ዝግጁ አይመስልም ውድ የሳሎም ሚዲያ ቤተሰቦች እንደምን ከረማችሁ ዛሬ ታሪኩን በጥልቀት የምንዳስሰው ሰርቢያ አሜሪካዊው የኤሌክትሪክ መሐንዲስና ስፍር ቁጥር የሌላቸው ታላላቅ ፈጠራዎች ባለቤት የነበረውን የኒኮላ ቴስላን አስገራሚ ታሪክ ይሆናል እነሆ አብዱ ሰመድ መሐመድ አቀርበዋለሁ መልካም ቆይታ ኒኮላ ቴስላ የተወለደው በያኔዋ ኦስትሮ-ሃንጋሪ በዛሬዋ ክሮኤሽያ ውስጥ ባለችው ስሚሊጂን በተባለች መንደር ውስጥ እንደ አውሮፓውያን አቆጣጠር በ1856 ጁላይ 9 ለ10 አጥቢያ ከሌሊቱ 6 ሰዓት በመብረቅ ብርሃን በደመቀ ነጎድጓዳማ ሌሊት ነበር። ይኸው የልደት ጊዜው ምልኪ ነው መሰል ቴስላ የመላ ሕይወቱ ሥራ በአጠቃላይ ከኤሌክትሪክ ጋር የተቆራኘ ነው ማለት ይቻላል። በፈጠራ መብት ባለቤትነት ከተመዘገቡለት 300 ያክል ሥራዎቹ አብዛኞቹ በኤሌክትሪክ ላይ የሚያተኩሩ ናቸው። ይህ ሁሉ ሆኖም ግን ቴስላ ስለ ኤሌክትሪክ ምንም አላውቅም ባይ ነበር። ስለ ኤሌክትሪክ ምንነት የሰው ልጅ ያወቀለት ያ ቀን በሰው ታሪክ ውስጥ እጅግ ልዩ ትርጉም የሚሰጠው ይሆናል ሲል ጽፏል። በ17 ዓመቱ ኦስትሪያ ግራትስ ወደሚገኘው ፖሊቴክኒክ ገብቶ በወቅቱ ገና አዲስ ከነበረው የኤሌክትሪክ ዓለም ጋር የተዋወቀው ቴስላ በቤተ ሙከራ ውስጥ የማያት ያንዳንዷ የኤሌክትሪክ ብልሽታ በሺዎች የሚቆጠሩ ጥልቅ የማወቅ ስሜቶችና የፈጠራ መነሳሳቶችን በአእምሮዬ ውስጥ ታጭር ነበር ሲል ያስታውሳል። ቴስላ አስገራሚ የማስታወስ ችሎታውንና የፈጠራ ክህሎቱን ከእናቱ እንደወረሰ ይናገራል። ደከመኝም አያውቁት ከንጋት እስከ ሌሊት ሲባትሉ የሚውሉት እናቱ ቴስላ እንደሚለው ለቤት ውስጥ አገልግሎት የሚውሉ በርካታ መካኒካዊ ቁሶችን ፈብርከዋል። My mother descended from one of the oldest Serbian families. እናቴ የዘመናዊ ትምህርት ብትቀስምማ ማንም የሚስተካከላት አይኖርም ነበር። Wove the finest designs from thread. ካህኑ የቴስላ አባትም ታዲያ የዋዛ ሰው አልነበሩም። ስብከታቸው የምእመናኑን ልብ የሚያማለል የሚባልላቸው ብሉይ ወይም ክላሲክ የሥነ ጽሑፍ ሥራዎችን በስፋት ያነበቡ አረንዳውም በዚሁ ዙሪያ የማስታወስ ብቃታቸውን አስመልክተው ቴስላ አባቱ በተለይም አንዳንድ ብሉይ የሥነ ጽሑፍ ሥራዎች ከምድረ ገጽ ቢጠፉ እንኳ መልሼ ጽፋቸዋለሁ ይሉ እንደነበር ከትቧል። My father was a very erudite man. The training he gave me comprised of guessing one another's thoughts and repeating long passages of verse.
ኒካን አባቱ ታዲያ ለዚህ ሳይንሳዊና ቴክኖሎጂያዊ ፈጠራ በልቡ ለጸነሰ ልጃቸው ከመጀመሪያው አንስቶ ያቀዱለት ሙያ የራሳቸውኑ የቤተ ክህነት አገልጋይነት ነበር። ነፍሱ ለሳይንስና ለቴክኖሎጂው ፈጠራ የተሰጠው ታዳጊው ቴስላ ታዲያ ይህ የታለመለት የህይወት አቅጣጫ ከሱ የውስጥ መሻት ጋር ስለማይጣጣም ሁሌ እንደተረበሸ ነው። የሁለተኛ ደረጃ ተማሪ ሳለ በተለይ በሂሳብ ትምህርት ክፍል የኢንቴግራል ካልኩለስ ጥያቄዎችን በጭንቅላቱ ሰርቶ በመመለስ አስተማሪዎቹ አንዳች ማጭበርበሪያ የሚጠቀም እስኪመስላቸው ድረስ ያስደንቃቸው ነበር። ውስብስብ ሂሳባዊና ቴክኒካዊ ሁነቶችን በጭንቅላቱ በጥልቀት በማሰብ መከወን የቴስላ የፈጠራ ህይወቱ ሁነኛ ስልት ሆኖ እስከ መጨረሻው ዘልቋል። ቴስላ ይህንን ጉዳይ አስመልክቶ ሳይንቲስትም ሆነ መሐንዲስ አንድን ነገር በተግባር ከመከወኑ በፊት በመናቡ የሚሰራውን በተደጋጋሚ መላልሶ በማየት በመናቡ በመሞከር በመፈተሽ ስህተቶቹን አስተካክሎ ጨርሶ 100% እርግጠኛ ሲሆን ብቻ ነው ወደ ተግባር መሄድ ያለበት ሲል ይመክራል። በመናብ ያለው የፈጠራ ሐሳቤ ወይም ምስል ሳይዳብር ወደ ተግባር መሮጥ በከንቱ ጉልበትን ከማባከኑም በላይ የመናብና የፈጠራ ብቃትን ያዶለዱማል ሲል ያስጠነቅቃል። ቴስላ የሁለተኛ ደረጃ ትምህርቱን እንደ አውሮፓውያን አቆጣጠር በ1873 አጠናቆ ወደ ትውልድ መንደሩ እንደተመለሰ አባቱ ወደ መንፈሳዊ ኮሌጅ ሊልኩት እየተዘጋጁ ባሉበት በአደገኛ ደረጃ በኮሌራ ተይዞ ለወራት ያልጋ ቁራኛ ሆነ። ሞት አፋፍ በደረሰው ልጃቸው ጉዳይ የሚይዙ የሚጨብጡትን ያጡት አባት አንድ ቀን ተስፋ ቆርጠው ወደ ተኛበት ክፍል ሲገቡ ወደ ቴክኒክ ኮሌጅ ብትልከኝ እኮ እድን ነበር አልኩት ሲል አስታውሳል። የዚህ በቴክኖሎጂ ፈጠራ ፍቅር ልቡ የጠፋ ልጃቸው ክፉ ህመም ቀልባቸውን የነሳቸው አባት እዚያው በዚያው You will go to the best technical institution in the world. አንተ ዳን እንጂ አለ ወደ ተባለ ምርጥ የቴክኒክ ኮሌጅ ልክን የማስተምርህ ሲሉ ቃል ገቡ። To the utter amazement of everyone. ቴስላ እነዚህን ቃላት ከአባቴ ስሰማ ሁሉም ሰው ጉድ እስኪል ድረስ እዚያው በዚያው ድኜ ካልጋዬ ተነሳሁ ይላል። በቃ ይኸው ነው። አንተ ዳን እንጂ ወደ ቴክኒክ ኮሌጅ ልካለው የተባለው ህመምተኛ ወጣት ልክ እንደ አላዛር እዚያው በዚያው ከህመሜ ድኜ ተነሳሁ ይላል። ቴስላ ድኖ እንደተነሳ የኦስትሮ ሃንጋሪ ጦር ወጣቶችን ለተዋጊነት እያደነ የነበረበት ወቅት ነውና ከአደኑ ሽሽት ዓመት ያክል አዳኝ መስሎ ጫካ ውስጥ ከራርሞ ኋላ ላይ አሜሪካ ሲገባ የቅርብ ጓደኛው የሆነውን የማርክ ትዌንንና የሌሎችንም ደራሲዎች ሥራዎች ሲያነብ ቆይቶ በጫካው ሕይወቱ አካልና መንፈሱን አጎልብቶ እንደ አውሮፓውያን አቆጣጠር በ1875 ነፃ የትምህርት ዕድል አግኝቶ ኦስትሪያ ግራትስ ውስጥ ወዳለው የኦስትሪያ ፖሊቴክኒክ ተቋም ገባ። የሚያለመው የቴክኒክ ተቋም ውስጥ የገባውን ቴስላን ማን ይቻለው? በሁሉም ትምህርቶች ከፍተኛውን ውጤት አስመዘገበ። የጥናት ትጋቱን ያዩ አስተማሪዎቹ ይህ ልጅ በዚሁ ከቀጠለ ለሕይወቱ ያሰገዋል ሲሉ ለአባቱ ደብዳቤ ጻፉ። ቴስላ የእረፍት ቀናትም ሆነ በዓላት ሳይገድቡት ከሌሊቱ 9 ሰዓት አንስቶ ያለ እረፍት እስከ ምሽቱ 5 ሰዓት ሳይታክት ይሠራ፣ ያነብ፣ ያጠና ነበር። የሁለተኛ ዓመት ተማሪ ሳለ ከፈጠራዎቹ ሁሉ በዘመናዊው የሰው ልጅ ስልጣኔ ላይ ወደር የለሽ ተጽዕኖውን ያሳደረው የታላቁ ፈጠራው ሐሳብ ተጠነሰሰ። በወቅቱ የነበሩትን የኤሲ የኤሌክትሪክ ኃይል ማመንጫዎችን ወይም ጄኔሬተሮችን ፈጽሞ አዲስ በሆነ ስልት ማሻሻል ይቻላል ሲል ለመምህሩ ለፕሮፌሰር ፓሽል ተናገረ። ቴስላ እንዴት አድርጎ እንደሚያሻሽለው ሐሳቡ አልመጣለትም። ብቻ ግን በወቅቱ አለ የተባለው የኤሲ ጄኔሬተር ጨርሶ መስተካከል እንደሚችልና እሱ ራሱም እንደሚያስተካክለው አምኗል። የቴስላን ሐሳብ የሰሙት ፕሮፌሰሩ ሚስተር ቴስላ ዊል ኔቨር አኮምፕሊሽ ዚስ It is a perpetual motion scheme. ቴስላ ታላላቅ ተግባራትን ማከናወን ይችል ይሆናል፣ ይሄ ያለው ግን መቼም ሊሆን የማይችል ነው ፈጽሞ ሲሉ ለተማሪዎቹ ተናገሩ። የዚህ ጄኔሬተር እንደ አዲስ የማሻሻያ እንቆቅልሽ በነፍሱ የሚላወስበት ቴስላ በሁለተኛ ዓመት ትምህርቱ ማብቂያ ግድም ግን የነፃ ትምህርት ዕድሉ ተቋርጦ የወጣለት ቁማርተኛ ሆኖ አረፈው። በቀጣዩ ዓመት ለመኖሪያና ለትምህርት የተሰጠውን ገንዘብ በሙሉ በቁማር ተበልቶ ባዶን ቀረ።
የህይወት ታሪኩን ባሰፈረበት መጽሐፍ ላይ ይህን ጊዜ አንስቶ ሲጽፍ በዚሁ የቁማር ሱስ ሳቢያ አባቱ ምን ያክል እንደተጸየፉትና የማንኛውም ሰው መዳን በዚያው ሰው እጅ መሆኑን የሚያውቁት እናቱ በቶሎ ያለንን ገንዘብ በሙሉ በቁማር ተበልተህ ብታጠናቅቀው ይሻለናል ብለው የቤተሰቡን የመጨረሻ ጥሪት እንደሰጡት ያወሳል። በዚህ ገንዘብ የተበላሁትን ገንዘብ ካስመለስኩ በኋላ እዚያው በዚያው ይህንኑ የቁማር ሱሴን ቆርጬ ጣልኩት ይላል። የሲጋራ ሱሴንም ልክ እንደዚሁ ነው ከላይ ላይ ቆርጬ ጣልኩት የሚለው ቴስላ፣ ሌሎች ሰዎች ሱሳቸውን እርግፍ አድርገው ሲተዉ እንደሚሆኑት ፍላጎትን የመሰዋት ሳይሆን ሱሶቼን አሽቀንጥሬ መጣሌ አንዳች አይልም፣ አጎናጽፎኛል ይላል። ልቤን ሲያደክማት ታዝቤ ያቆምኩት ቡና ብቻ አስቸግሮኝ ነበር ሲል ጽፏል። ቴስላ ከዚህ በኋላ አስቸጋሪ ጊዜ አሳለፈ። የፖሊቴክኒክ ተቋም ትምህርቱን አቋረጠ። ይህን እንዳይሰሙበት በመስጋት ከቤተሰቦቹ ጋር ያለውን ግንኙነት አቋረጠ። ሌላ ዩኒቨርሲቲ እንዲገባ ሁለት አጎቶቹ በቂ ገንዘብ አዋጥተው ቢሰጡትም በተለያዩ ምክንያቶች በዛ ዩኒቨርሲቲ መቀጠል ሳይችል ቀረ። እንደ አውሮፓውያን አቆጣጠር በ1881 ቤተሰቦቼ ለእኔ ሲሉ ብዙ መሥዋዕትነት ከፍለዋል፣ እናም ሸክማቸውን ቀለል ላድርግላቸው በሚል ቴስላ ቡዳፔሽት ሃንጋሪ ሄዶ እዚያ ያለ የቴሌግራፍ ኩባንያ ውስጥ ተቀጠረ። የቀጣሪውን ድርጅት አሉ የተባሉ የኤሌክትሪክና ቴሌግራፍ መሣሪያዎች ሁሉ ጠጋገነ። በፈጠራ መብት ባለቤትነት ያላስመዘገባቸውን ሁለት ወሳኝ የስልክ ቴክኖሎጂ መገልገያዎች ፈበረከ። ቴስላ እዚህ እያለ አደገኛ የሆነ የነርቭና የአንጎል ነውጥ አጋጠመው። ፈጽሞ አገግሜ ይሻለኛል ብሎ ያልገመተውን ህመሙን አስመልክቶ በግለ ታሪኩ ላይ ያሰፈረው እንዲህ ይላል። In my room, I could hear the ticking of a watch with three rooms between me and the timepiece. ቤት ውስጥ ተቀምጬ ከሶስት ክፍሎች አልፎ ባለው ቤት ውስጥ ያለው የግድግዳ ሰዓት የሰከንድ ቆጣሪ ድምፅ በጉልህ ይሰማኛል። በኪሎ ሜትሮች ርቀት ላይ ያለ ሰረገላ ሲጓዝ የሚያሰማው ንዝረት እኔን ቤት ውስጥ ተቀምጬ ነዝረኛል። በ40 ኪሎ ሜትር ርቀት ላይ በሚጓዝ ባቡር ንዝረት ሳቢያ አልጋዬ በጣሙን ሲርድ ይሰማኛል። በጨለማ ውስጥ የስሜቴ ንቃት የሌሊት ወፍን ያክል ሆነ። በድቅድቅ ጨለማ ውስጥ 4 ሜትር ርቀት ላይ ግድግዳ መኖሩን በአይኖቼ መሃል ግንባሬ ላይ በሚፈጠር ስሜት አማካይነት ማወቅ እችላለሁ። ቴስላ ከዚህ እንግዳ የሆነ የነርቭና የአንጎል መዋዠቅ ቀስ በቀስ እያገገመ መጣ። በዚህ ወቅት አንዲት ዕለት አመሻሽ ላይ ከአንድ ጓደኛው ጋር በከተማዋ መናፈሻ ውስጥ በሚዝናናበት ጊዜ በቃሉ ከሚያውቀው የጀርመናዊ ባለቅኔ የጎተ ዝነኛ ድርሰት ከሆነው ፎስት ውስጥ ያሉትን ተወዳጅ የግጥም ስንኞች በቃሉ ሲያነበንብ፣ የፖሊቴክኒክ ሁለተኛ ዓመት ተማሪ ሳለ ሊፈታው ያሰበው የኤሲ ሞተርን የማሻሻል እንቆቅልሽ መልስ እንዳንዳች ራእይ በምናቡ ላይ ወረደ። ወዲያውኑ በእንጨት አሸዋው ላይ በምናቡ የመጣለትን የተሻሻለውን የኤሲ ሞተሩን ገጽታ ስሎ ለጓደኛው ተመልከት፣ ሞተሬን ተመልከት አልኩት ይላል። ይህ ፈጠራ በዘመናዊው ዓለም ላይ ጉልህ ተጽዕኖ ካሳደሩ ታላላቅ ሥራዎች በግንባር ቀደምትነት ይነሳል። በቀጣዩ ዓመት ቴስላ ፈረንሳይ ፓሪስ ውስጥ የሚገኘው የአሜሪካዊው የበርካታ ፈጠራዎች ባለቤት የቶማስ ኤዲሰን ኩባንያ የሆነው ኮንቲኔንታል ኤዲሰን ውስጥ ተቀጠረ። በዚሁ የፓሪስ ቆይታው የኩባንያውን የኤሌክትሪክ መሣሪያዎች እንደ አዲስ ሲያሻሽል ቆይቶ የፓሪሱ የኤዲሰን ኩባንያ ኃላፊ ቻርልስ ባችለር፣ የአንተ ዓይነቱ ባለብሩህ አእምሮ ቦታው እዚህ ሳይሆን እዚያው ኤዲሰን ጋር አሜሪካ ነው ብሎ ለኤዲሰን የሚሰጥ ደብዳቤ አስይዞ ኒውዮርክ ባለው የኤዲሰን ኩባንያ ውስጥ ይሠራ ዘንድ ወደ አሜሪካ ሰደደው። ባችለር በቴስላ አስይዞ ለኤዲሰን የላከው ደብዳቤ እንዲህ ይላል። ማይ ዲር ኤዲሰን I know two great men, and you are one of them. ውድ ኤዲሰን፣ ሁለት ታላላቅ ሰዎችን አውቃለሁ። አንደኛው አንተ ነህ፣ ሌላኛው ደግሞ ይህ ወጣት ነው። The other is this young man. ኤዲሰን ያለምንም አቅማማት ይህን ቤሳ ቤስቲን ሳይዝ ለፈጠራ የነደደ ልቡን ይዞ አሜሪካ የገባውን ወጣት ወዲያውኑ ቀጠረው።
ቴስላ ወደ አሜሪካ ከመሄዱ በፊት በጀርመንና በፈረንሳይ ሳለ የኤሲ ጄነሬተሩን ለማምረት የሚረዳው ድርጅት ወይም ባለሀብት ፈልጎ ለማግኘት አልቻለም ነበር። እነሆ አሁን ግን አሜሪካ ገብቶ በሚያደንቀው በቶማስ ኤዲሰን ድርጅት ውስጥ ተቀጥሯልና የኤሲ ጄነሬተሩን ለማምረት ይረዳው ዘንድ በታላቅ ጉጉት ፈጠራውን ለኤዲሰን አሳየው። ኤዲሰን ግን ይህን የቴስላን ፈጠራ ጨርሶ አልወደደውም። ምክንያቱ ደግሞ ኤዲሰን ከጥቂት ዓመታት በፊት አንስቶ በራሱ የዲሲ የኤሌክትሪክ ጄኔሬተሮች አማካይነት ለኒውዮርክ ከተማ ኤሌክትሪክ እያመነጨ በማቅረብ ላይ በመሆኑና ይህ የቴስላ ፈጠራ ተቀናቃኝ ቴክኖሎጂ በመሆኑ ነው። ምንም እንኳ የቴስላ ኤሲ ጄኔሬተር ከኤዲሰን የዲሲ ጄኔሬተር እጅጉን የተሻለ ቢሆንም የገነባውን ንግድ የሚያፈርስበትን ይህን ፈጠራ መቀበል ለኤዲሰን ፈጽሞ የማይታሰብ ሆነ። ይልቁንም ኤዲሰን የራሱን የዲሲ ጄኔሬተሮች ቴስላ እንዲያሻሽልለት ፈልጓል። የዲሲ ጄኔሬተሮችን ካሻሻልክልኝ $50,000 እከፍልሃለሁ አለኝ የሚለው ቴስላ ከጠዋቱ 4:30 እስከ ቀጣዩ ቀን ንጋት 11 ሰዓት በአጠቃላይ በቀን ከ19 ሰዓት በላይ እየሰራ የኤዲሰንን የዲሲ ጄኔሬተሮች ካሻሻለለት በኋላ ክፍያውን ሲጠይቅ የኤዲሰን ምላሽ አይ ቴስላ፣ ለካነስ የእኛን የአሜሪካኖች ቀልድ አታውቅምና የሚል ስላቅ ነበር። ኤዲሰን በ50,000 ፈንታ ደሞዝን ልጨምርልህ ቢለውም በጉዳዩ የበሸቀው ቴስላ አንዳችም ቃል ሳይተነፈስ ባዶ እጁን ድርጅቱን ለቆ ወጣ። ከዚህ በኋላ ቴስላና ኤዲሰን ክፉኛ የሚጠላሉ ቅንደኛ ተቀናቃኞች ሆኑ። ለአውሮፓውያን አቆጣጠር በ1931 ቶማስ ኤዲሰን ሲሞት ሁሉም ማለት ይቻላል ስለ ታላቁ ሳይንቲስት በጎ ቃላት ተናግረዋል፣ ከአንድ ሰው በስተቀር ቴስላ። የኤዲሰንን ሞት አስመልክቶ በኒውዮርክ ታይምስ ላይ የሰፈረው ሰፊ ዘገባ ቴስላ ስለ ኤዲሰን የተናገረውን ይዞ ወጥቷል። ቴስላ ስለ ኤዲሰን እንዲህ አለ። አንዳችም የትርፍ ጊዜ መዝናኛ የሌለው፣ ንጽሕናውን እንኳ የማይጠብቅ፣ የፈጠራ ስልቱም በጣሙን ኋላ ቀርና በአታካች ሙከራ የተሞላ ከመሆኑ የተነሳ ግኝቶቹ በአብዛኛው በአጋጣሚ የሚገኙ ተራ የዕድል ውጤቶች ናቸው። ጥቂት ንድፈ ሐሳብና ሂሳብ ቢጠቀም ኖሮ 90% ልፋቱ ሊቀርለት እንደሚችል ስታዘብ ያሳዝነኝ ነበር። ከኤዲሰን ጋር ተጣልቶ ባዶ እጁን ከሥራው ለቆ የወጣው ቴስላ በቀጣይ ጊዜያት በርካታ ውጣ ወረዶችን አሳለፈ። ለዕለት ጉርሱ ሲል በቀላል የኤሌክትሪክ ጥገናና በጉድጓድ ቁፋሮ ተሰማራ። ቴስላ እነዚህን ጊዜያት የመራር እምባና የመከራ ጊዜያት ነበሩ ሲል ጽፏል። ቀስ በቀስ ግን እያንሰራራ መጣ። በሽርክና ከሌሎች ሰዎች ጋር ኩባንያ አቋቋመ። ቤተ ሙከራም ከፈተ። የኤሲ ጄኔሬተሩን በናሙና መልክ ሠራ። የኤሲ ጄኔሬተሩን ብቃት የተገነዘቡ የኤሌክትሪክ መሐንዲሶች ጆርጅ ዌስቲንግሃውስ የተባለው የዌስቲንግሃውስ ኤሌክትሪክ ኤንድ ማኑፋክቸሪንግ ኩባንያ ባለቤት የቴስላን የኤሲ ጄኔሬተር የፈጠራ መብት እጁ እንዲያስገባ መከሩት። ኩባንያው የቴስላን የኤሲ ጄኔሬተርና ተዛማጅ የፈጠራ መብት በ$1,000,000 ክፍያና ኩባንያው ከሚያመርታቸው የኤሲ ጄኔሬተሮች ከእያንዳንዳቸው የፈረስ ጉልበት $2.5 እንዲከፈለው ተዋዋሉ። ቴስላ አሁን ሕልሙ የሰመረለት ባለጸጋ ሆኗል። ለሌሎች ታላላቅ ፈጠራዎቹ የሚሆን ጥሪትም ቋጥሯል። ይህንኑ ተከትሎ ግን አንድ አስገራሚ ጦርነት ተቀሰቀሰ። ይህ ጦርነት የኮረንቲዎቹ ጦርነት ዋር ኦፍ ከረንትስ ይሰኛል። ለመሆኑ ይህ የኮረንቲዎቹ ጦርነት ምን ይሆን? ተፋላሚዎቹስ እነማን ነበሩ? አሸናፊውስ? ከቶማስ ኤዲሰን የዲሲ የኤሌክትሪክ ማመንጫና ማሰራጫ ስርዓት የተለየውን የቴስላን የኤሲ የኤሌክትሪክ ማመንጫና ማሰራጫ ስርዓት ሊተገብር የተነሳው ዌስቲንግሃውስ ከቶማስ ኤዲሰን ኩባንያ ጋር የኔ ቴክኖሎጂ ይበልጣል የሚል የመረረ ቅራኔ ውስጥ ገባ። በመጨረሻ በአሁኑ ወቅት በዓለም አቀፍ ደረጃ ተቀባይነት ያገኘው የቴስላ የኤሲ የኤሌክትሪክ ማመንጫና ማስተላለፊያ ስርዓት አሸናፊ ሆኖ እስኪወጣ ድረስ የቴስላና የኤዲሰን የኤሌክትሪክ ቴክኖሎጂ ስርዓቶችን በባለቤትነት የያዙት ኩባንያዎች ንግዳቸውን ላለማጣት ታላቅ ትንቅንቅ ገጠሙ። ይህ ትንቅንቅ የኮረንቲዎቹ ጦርነት ወይም ዋር ኦፍ ከረንትስ በሚል ይታወቃል። ኤዲሰን የተቀናቃኙን የቴስላን የኤሲ የኤሌክትሪክ ማመንጫና ማሰራጫ ስርዓት ለማጣጣል ከፍተኛ የብዙሃን መገናኛና የቅስቀሳ ዘመቻውን አጧጧፈው።
የቴስላ የኤሲ ስርዓት ለህይወት አደገኛ ነው፣ የሚያመነጨው ከፍተኛ የኤሌክትሪክ ቮልትም ህይወትን ያጠፋል በማለት ኤዲሰንና ረዳቶቹ ህዝብ በተሰበሰበባቸው አደባባዮች የተለያዩ እንስሳትን፣ ውሻ፣ ፈረስ፣ ዝሆንን ጭምር መግደሉን ተያያዙት። ይህ በእንዲህ እንዳለ በ1893 በፈረንጆቹ በሺካጎ የተካሄደውን የዓለም የንግድ ትርኢት በኤሌክትሪክ ብርሃን ለማድመቅ የወጣውን ጨረታ የቴስላን የኤሲ ሞተሮች የፈጠራ መብት የገዛው ዌስቲንግሃውስ ኤሌክትሪክ አሸነፈ። ቴስላ ይህ ክስተት የፈጠራውን ብቃት ማሳያ ሁነኛ አጋጣሚ መሆኑን ተረድቶታል። በጨረታው መሸነፉ ያንገበገበውን የኤዲሰንን ኩባንያ አዋህዶ ግዙፍ ኩባንያ የሆነው ጄኔራል ኤሌክትሪክ የኤዲሰንን በግለት የሚሰሩ የኢንካንደሰንት አምፖሎች ለዌስቲንግሃውስ አልሸጥም አለ። ሁኔታውን የተረዳው ቴስላ ችግሩን በቶሎ ለመቅረፍ ከኤዲሰን የተለየና የተሻለ ሌላ አይነት የአምፖል ፈጠራውን ይዞ በጊዜ ለንግድ ትርኢቱ ደረሰ። የንግድ ትርኢቱን የወቅቱ የአሜሪካ ፕሬዝደንት መርቀው ሲከፍቱ የቴስላ የኤሲ ስርዓት ብቃት በጉልህ ታየ። በዚህ ስኬቱ ሳቢያ ከናያጋራ ፏፏቴ ኃይል አመንጭቶ የማከፋፈል ውለታ የቴስላን የኤሲና ተዛማጅ የፈጠራ ባለቤትነት መብት ለገዛው ለዌስቲንግሃውስ ኤሌክትሪክ ተሰጠ። የቴስላ ስርዓት በተሳካ ሁኔታ ከናያጋራ ፏፏቴ ኃይል አመንጭቶ ማከፋፈል ጀመረ። በአሁኑ ወቅት በመላው ዓለም ጥቅም ላይ የዋለው የኤሌክትሪክ ማመንጫና ማከፋፈያ ስርዓት መነሾ ይህ በናያጋራ እውን የሆነው የቴስላ የኤሲ የኤሌክትሪክ ማመንጫና ማከፋፈያ ስርዓት ነው። በዚሁ በቴስላ የኤሲና በኤዲሰን የዲሲ የኤሌክትሪክ ማመንጫና ማከፋፈያ ስርዓቶች መካከል ተፈጥሮ የነበረው የየኔ ስርዓት ይበልጣል የኮረንቲዎቹ ጦርነት አሸናፊ ማን እንደሆነ ታወቀ። የቴስላ የኤሲ ስርዓት በድል አድራጊነት ልቆ ወጣ። ይህ ድል ግን ለአሸናፊው ለዌስቲንግሃውስ ኤሌክትሪክ መራር ጣፋጭ ድል ሆነ። በሁለቱ ስርዓቶች መካከል በተነሳው የኮረንቲዎቹ ጦርነትና በሌሎችም ወጪዎች ሳቢያ ዌስቲንግሃውስ ኤሌክትሪክ የገንዘብ አቅሙ ክፉኛ ተዳከመ። ስለዚህም የኤሲውን ፈጣሪ ቴስላን ኩባንያው እንዳይከስር ከፈለግ በአንድ የኤሲ ሞተር የፈረስ ጉልበት ልንከፍልህ የተስማማነውን የ2.5 ዶላር ክፍያ ተውልን ሲሉ ጠየቁት። ቴስላ ይህን የኤሲ ሞተሩን እውን ለማድረግ የረዳውን ኩባንያ ለመታደግ በፈረስ ጉልበት 2.5 ዶላር ክፍያ የሚያስገኘውን ውለታ ቀደደው። ዓለም ዛሬ ላይ ቴስላን የሚያስታውሰው በአብዛኛው በዚህ የኤሲ ሞተር ፈጠራው ይሁን እንጂ ሌሎች ስፍር ቁጥር የሌላቸው ሥራዎችም ባለቤት ነው። ከእነዚህ ውስጥ ጥቂት የማይባሉት የቴስላ ፈጠራዎች በሌሎች ተሞጭልፈው የሌቦቹ እንደሆኑ ተደርገው ሲነገሩ ዘመናት ተቆጥሯል። ራጅ ወይም ኤክስሬይን አገኘ በሚል እንደ አውሮፓውያን አቆጣጠር በ1901 በፊዚክስ የመጀመሪያውን ኖቤል የተሸለመው ጀርመናዊው ዊልሄም ሮትንገን ኤክስሬይን ከማግኘቱ ከ8 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1887 ቴስላ በኤክስሬይ ጨረሮች ፎቶግራፍ አንስቷል። እንደ አውሮፓውያን አቆጣጠር በ1893 የሺካጎ ኢሊኖይ የዓለም የንግድ ትርኢት ወቅት ደግሞ በጊዜው ከነበረው የኤዲሰን የኢንካንደሰንት አምፖል አንጻር አነስተኛ ኃይል የሚወስደውን ረጅም ጊዜ ሳይበላሽ የሚቆየውን የበለጠ ብርሃናማውንና ኃይል ቆጣቢውን ለዘመናችን የፍሎረሰንት አምፖሎች እንደ መጠንሰሻ ተደርጎ የሚቆጠረውን የፎቶ ፎስፈረሰንስ አምፖል ፈጠራውን ለዓለም አበርክቷል። ከዚህ 2 ዓመታት ቀደም ብሎ እንደ አውሮፓውያን አቆጣጠር በ1891 ኒውዮርክ ከተማ ውስጥ ተካሂዶ በነበረው የአሜሪካ የኤሌክትሪክ መሐንዲሶች ተቋም ጉባኤ ላይ ቴስላ ከአንዳችም የኤሌክትሪክ ገመድ ጋር ያልተያያዙ 2 የፎቶ ፎስፈረሰንስ አምፖሎችን በሁለት እጆቹ በመያዝ ሲበሩ አሳይቶ ታዳሚውን ጉድ አሰኝቷል። ይህ ገመድ አልባ በሆነ መልኩ የኤሌክትሪክ አምፖሎችን የማብራት ጉዳይ ለጊዜው የኤሌክትሪክ መሐንዲሶች ጭምር ምትሃት እንጂ የቴክኖሎጂ ብቃት አልመሰለም ነበር። እንደ አውሮፓውያን አቆጣጠር በ1898 ቴስላ አነስተኛ በእጅ የምትያዝ የመሬት መንቀጥቀጥ የምትፈጥር መሳሪያ ፈብርኳል። በዚያው ዓመት በዛን ዘመን ፈጽሞ የማይገመተውን በርቀት መቆጣጠሪያ ወይም ሪሞት ኮንትሮል የምትንቀሳቀስ አነስተኛ ጀልባ ሰርቶ አጀብ አስብሏል።
በ1901 የፀሐይንና ከህዋ የሚመጡ ጨረሮችን ተቀብሎ ወደ ሌላ ኃይል የሚለውጥ ፈጠራውን በፈጠራ ባለቤትነት መብት ያስመዘገበው ቴስላ እንደ አውሮፓውያን አቆጣጠር በ1917 ማለትም ከራዳር መፈጠር 17 ዓመታት ቀድሞ የራዳርን አሰራር አመላክቷል። እነኚህ ሁሉ ፈጠራዎች ግን ቴስላ ሊያሳካ ከሚሻው ከአንድ የቴክኖሎጂ ህልሙ አንጻር ምንም ማለት አይደሉም። በተለይ ከኤሲ የኤሌክትሪክ ስርዓቱ መተግበር ስኬት በኋላ የቴስላ የቀን ተሌት ሐሳቡ ይህ ነው፤ የኤሌክትሪክ ኃይልን ያለ ገመድ ከቦታ ቦታ ማስተላለፍ። ይህን በዚህ በእኛ ዘመን እንኳ ለማሳካት ፈታኝ የሆነውን ቴክኖሎጂያዊ ሁነት ማሳካት ይቻላል ባዩ ቴስላ በዚህ ዙሪያ ምርምሩን ለማካሄድ ከኒውዮርክ ወደ ኮሎራዶ ያቀናው በ1899 ነበር። በኮሎራዶ ቆይታው ቤተ ሙከራና ረጅም ማማ በመገንባት መሬትንና የከባቢ አየርን ኤሌክትሪክ አስተላላፊ ክፍል በመጠቀም የኤሌክትሪክ ኃይልን ያለ ገመድ ረጅም ርቀት ማስተላለፍ የሚቻልበትን መንገድ ሲያጠና ከረመ። ከአንድ ኪሎ ሜትር በበለጠ ርቀት ላይ የተቀመጠን አምፖል የኤሌክትሪክ ገመድ ሳይገናኝ ማብራት ቻለ። ከዚህም በተጨማሪ ከምድር ውጭ ካሉ ፍጡራን እየተላከ ነው ያለውን እንግዳ የሬዲዮ ሞገድ መቀበሉን አስታወቀ። አሁን ላይ ሳይንቲስቶች ቴስላ ከህዋ አካላት የሚለቀቅ የሬዲዮ ሞገድን በመቀበል የመጀመሪያው ሰው ሳይሆን አይቀርም ባይ ናቸው። ቴስላ ከኮሎራዶ ሙከራው የኤሌክትሪክ ኃይል ያለ ገመድ ረጅም ርቀት ብቻ ሳይሆን በመላው ዓለም ማስተላለፍ ይቻላል የሚለው መላምቱን እንደሚሰራ ተረድቷል። መረዳቱን በገቢር ለማረጋገጥ ግን ከኮሎራዶው የበለጠ ግዙፍ ማማና የኤሌክትሪክ ሙሌት ተሸካሚ ድፍን የብረት ጉልላት መገንባት እንዳለበት ተገንዝቧል። ይህንኑ ለመተግበር በቀጣዩ ዓመት ወደ ኒውዮርክ ተመልሶ ዋርደን ክሊፍ የተባለ 54 ሜትር የሚረዝም ግዙፍ ማማ ማስገንባት ጀመረ። በዚሁ ማማ አማካይነት በመላው ዓለም የጽሑፍ መልእክት፣ ድምፅና ምስሎች መላክ እንደሚቻል፣ ይህም በሚሊዮኖች ዶላር የሚቆጠር ትርፍ እንደሚያስገኝ ከቴስላ የሰማው ጄፒ ሞርጋን የተባለው ባለሀብት ከትርፉ ለመቋደስ በማሰብ 150,000 ዶላር ለፕሮጀክቱ አዋጣ። አናቱ ላይ 55 ቶን የሚመዝን ኤሌክትሪክ አስተላላፊ ብረት ጉብ ያለበት የዚህ ግዙፍ ማማ ግንባታ ግን ቴክኒካዊ እክሎች አጋጠሙት ጀመር። በዚህ መሃል ደግሞ በዲሴምበር 12,1901 ጉግሎኒ ማርኮኒ አንዲት የእንግሊዘኛ ፊደል የያዘች የቴሌግራፍ መልእክት በገመድ አልባ ስልት አትላንቲክን አሻግሮ የመላኩ ዜና ተሰማ። እዚህ ጋር ማርኮኒ ገመድ አልባ የቴሌግራፍ መልእክቱን ለመላክ 17 የተመዘገቡ የቴስላን ፈጠራዎች መጠቀሙን ልብ ይሏል። ዜናው የደረሰው ቴስላ ማርኮኒ በእሱ ፈጠራዎች ላይ ተመርኩዞ መስራቱን ጠቅሶ በሥራው ቢቀጥል ተቃውሞ እንደሌለው ገለጸ። የቴስላ ፈጠራ እውን ሲሆን ሚሊዮን ዶላር አፍሳለሁ በሚል ተስፋ 150,000 ዶላር ለቴስላ የሰጠው ጄፒ ሞርጋን ግን ይህን ጉዳይ በዋዛ የሚያልፈው አልሆነም። ጄፒ ሞርጋን ይኸው ማርኮኒ ገመድ አልባ የቴሌግራፍ መልእክት ላከ፣ አንተ ያልከኝ ገመድ አልባ መልእክት ድምፅና ምስል መላኪያ የት አለ ሲል ቴስላን አፋጠጠው። ይህን የቴስላ የሚገነባውን ሰማይ ጠቀስ ማማ እውነተኛ ዓላማ ለመናገር ተገደደ። ቴስላ ለሞርጋን እየገነባው ያለሁት ማማ ዓላማ ተራ መልእክትና ምስል መላኪያ ሳይሆን ከፍተኛ መጠን ያለው ነፃ የኤሌክትሪክ ኃይል በመላው ዓለም ማስተላለፍ ነው ሲል እውነታውን አፈረጠው። የቴስላ ህልም እንደ ሰማይ የራቀበት ሞርጋን አንዴ የከሰርኩትን ከስር ያለው ብሎ ይመስላል ፊቱን ከቴስላ ወደ ማርኮኒ አዙሮ የማርኮኒን የገመድ አልባ ቴሌግራፍ ፈጠራ በገንዘብ መደገፍ ያሰ። ከጥቂት ጊዜያት በኋላ ተጨማሪ ገንዘብ ለቴስላ የዋርደን ክሊፍ ማማ ግንባታ እንዲሰጥ የተጠየቀው ሞርጋን ከዚህ በኋላ 74 ሳንቲም አልሰጥም ሲል መለሰ። ቴስላ የሕይወቱ ታላቅ ግብ የሆነውን ይህን ፈጠራውን እውን ማድረጊያ ተጨማሪ ገንዘብ ሊያገኝ አልቻለም። ከኤሲ ሞተሩና ተዛማጅ የፈጠራ መብቱ ሽያጭ ያገኘው ገንዘብም በዚሁ ማማ ግንባታና ለሙከራው ማካሄጃ ወጪ ሆኖ ተሟጠጠ። በስተመጨረሻም በ1904 በገንዘብ ድጋፍ እጥረት በማማው ላይ የሚያደርገውን ሙከራ ሙሉ ለሙሉ ለማቋረጥ ተገደደ። ከዓመታትም በኋላ ሙከራውን ለማካሄጃ የተበደረውን ብድር ለመክፈል የማማው ብረት እየተነቃቀለ ተሸጠ። በዚህም ታላቁ የፈጠራ ሰው ለዓለም ሊያበረክተው ያሰበው ረቂቅ ራእዩ እንደ ጉም በነነ። ይህን በከንቱ ተደናቅፎ የቀረ ታላቅ ሕልሙን አስመልክቶ ቴስላ ይሄ እኮ ሕልም አይደለም፣ ይሄ እኮ ቀላል ሳይንሳዊ የኤሌክትሪክ ምህንድስና ውጤት ነው፣ ይህ ተጠራጣሪ ድንጉጥና የታወረ ዓለም ሲል ቁጭቱን ገልጿል። ይህ በእንዲህ እንዳለ
የገመድ አልባ ቴሌግራፍ ፈጠራውን አሜሪካ ውስጥ በፈጠራ መብት ባለቤትነት ለማስመዝገብ ጥያቄ አቅርቦ ቀድሞ ከተመዘገበው የቴስላ ፈጠራ ጋር ተመሳሳይ ነው በሚል ውድቅ ሆኖበት የነበረው ማርኮኒ እንደ አውሮፓውያን አቆጣጠር በ1904 ተሳካለት። የአሜሪካው የፈጠራ ባለቤትነት መብት ጥበቃ ቢሮ የቀድሞ ውሳኔውን ሽሮ የቴስላን ፈጠራዎች በመኮረጅ የተሰራውን የማርኮኒን ሥራ መዘገበው። ከዚህ በኋላ እንኳንስ የፈጠራ ሐሳቡን መተግበሪያ ገንዘብ ቀርቶ ኑሮውንም በወጉ የሚደጉምበት ገንዘብ ያልነበረው ቴስላ ከሰው ተነጠለ። ከዚህ ጊዜ በኋላ በአብዛኛው የሚታየው እውነተኛ ታማኝ ጓደኞቼ ናቸው የሚላቸውን እርግቦች ሲመግብ ነበር። ጭራሽ በ1909 የቴስላን ፈጠራዎች በመኮረጅ ገመድ አልባ የቴሌግራፍ መልእክት መላክ ለቻለው ጉግሎኒ ማርኮኒ የፊዚክስ የኖቤል ሽልማት ሲሰጥ ቴስላ በሸቀ። የጉዳዩ ምጸት ያለው ደግሞ እዚሁ ላይ ነው። እንደ አውሮፓውያን አቆጣጠር በ1943 ቴስላ ከሞተ ከአምስት ወራት በኋላ የአሜሪካ ከፍተኛ ፍርድ ቤት በማርኮኒ ስም ተመዝግቦ የነበረውንና ኖቤል የተሸለመበትን የሬዲዮ ፈጠራ መብት ሰርዞ የሬዲዮ እውነተኛው ፈጣሪ ቴስላ ነው ሲል ፈረደ። የገንዘብ ችግር የጸናበት ቴስላ ከማርኮኒ ኩባንያ አይነት ግዙፍ ድርጅት ጋር የሕግ እሰጥ አገባ ውስጥ መዘፈቅ ትርፉ ድካም መሆኑን ሲረዳ ተወው እንጂ ማርኮኒ ፈጠራዬን ሰርቋል በሚል በፍርድ ቤት ክስ መስርቶም ነበር። ከጥቂት ዓመታት በኋላ አንድ ጋዜጣ ታላቁ ሳይንቲስት ኒኮላ ቴስላ የ935 ዶላር ግብር አልከፈለም በሚል ፍርድ ቤት መቅረቡን የሚገልጽ ዘገባ ይዞ ወጣ። ቴስላ በቃለ መሐላ ለፍርድ ቤቱ አንዳችም ገንዘብ እንደሌለውና ለዓመታት በብድር የሚኖርበትን ሆቴል ኪራይም እንዳልከፈለ ተናገረ። ሁኔታውን የተረዳው የአሜሪካ የኤሌክትሪክ መሐንዲሶች ተቋም የተከበረውን የኤዲሰን ሜዳሊያ ሊሸልመው ጥሪ ያቀረበለት፣ ቴስላ ግን በሽልማት ሥነ ሥርዓቱ ምሽት አልተገኘም። በዛ ምሽት በኒውዮርክ የሕዝብ ቤተ መጻሕፍት አካባቢ እርግቦችን እየመገበ ነበር። ሸላሚዎቹ የዛኑ ምሽት እርግብ ከሚመግብበት ቦታ አግባብተው አምጥተው ሽልማቱን አበረከቱለት። በሽልማት ሥነ ሥርዓቱ ላይ ቴስላ የኤሌክትሪክ ኃይል ያለ ገመድ ማስተላለፍ የሚያስችለውንና የፀሐይን ብርሃን ወደ ኃይል የሚቀይር ፈጠራውን ማጠናቀቁን ለታዳሚው ተናገረ። እንደ አውሮፓውያን አቆጣጠር በ1934 ኒውዮርክ ታይምስ ጋዜጣ ቴስላ በኮሎራዶ ቆይታው የሞት ጨረር የተባለ አደገኛ የጦር መሣሪያ መገንባቱን የሚገልጽ ዘገባ ይዞ ወጣ። ዘገባው የጦር መሳሪያው በ400 ኪሎ ሜትሮች ክልል ውስጥ የሚገኙ የጠላት ወታደሮችንና አውሮፕላኖችን ዶግ አመድ እንደሚያደርግ ይገልጻል። ቴስላ በዘገባው ላይ ምንም ምላሽ አልሰጠም። ወቅቱ የአልበርት አንስታይን ዝና እጅጉን የገነነበት ነበር። ቴስላ የአንስታይንን ሳይንሳዊ ስኬት አስመልክቶ Scientists today wander through equation after equation that have no relation to reality. የዛሬ ዘመን ሳይንቲስቶች ከእውነታ ጋር ፈጽሞ ተለያይተዋል። ሥራቸው ከእውነታ ጋር ምንም ግንኙነት የሌላቸው ሂሳባዊ ቀመሮችን መደርደር ብቻ ሆኗል። አንስታይን ሳይንስን ወደ ተሳሳተ መንገድ መርቶታል ሲል የሰላ ወቀሳውን ሰነዘረ። የአቶሚክ ኃይልን አስመልክቶ የሰው ልጅ በአተም ቅንጣት ውስጥ ያለውን ኃይል ካወጣ ከሚያገኘው በረከት ይልቅ እልቂቱ ይብሳል ሲል አስጠነቀቀ። ናዚዎች በጀርመን ሥልጣን ይዘው አውሮፓም በሁለተኛው የዓለም ጦርነት እሳት መለብለብ ስትጀምር ቴስላ የሞት ጨረር የተሰኘውን አደገኛ የጦር መሣሪያውን ለአሜሪካ፣ ብሪታንያና የቀድሞዋ ሶቪየት ኅብረት ለመሸጥ ፍላጎት እንዳለው ገለጸ። መቼም የማይጠፋ የጦርነት ጥላቻን ከአባቴ ነው የወረስኩት የሚለው ቴስላ ጦርነት ሊጠፋ የሚችለው ጠንካራውን ደካማ በማድረግ ሳይሆን ሁሉም አገራት ራሳቸውን ከወረራ መከላከል እንዲችሉ በማስታጠቅ ነው ይላል። ለዚህም ጦርነት ያጠፋል ላለው ስልት ደግሞ ያሰበው የሞት ጨረር ፈጠራውን ነው። ይህን የጦር መሣሪያ የታጠቀ የትኛውም አገር የሚቃጣበትን ወረራ ማክሸፍ ይችላልና ቴስላ ይህን የጦር መሣሪያ ለብሪታንያ በ30 ሚሊዮን ዶላር ለመሸጥ ድርድር ጀምሮ ነበር። መሳሪያውን ከመስጠቴ በፊት ገንዘቡን በቅድሚያ ክፈሉ ባለው ቴስላና መጀመሪያ መሳሪያውን ስጠን ባሉት የብሪታንያ ተደራዳሪዎች መካከል መግባባት ላይ መድረስ ስላልተቻለ ሽያጩ ሳይሳካ ቀረ። ይህንኑ ተከትሎ ብሪታንያ የሞት ጨረር ለመስራት ሳይንቲስቶቿን አሰባስባ ብትሞክርም አልሆነላትም። ናዚዎች ዩጎዝላቪያን ሊወሩ ባኮበኮቡበት ጊዜም ቴስላ ለትውልድ አገሩ የጦር መሳሪያውን ለመሸጥ ሞክሮ ነበር፣ አልሆነለትም።
የኋላ ኋላ የአሜሪካ መንግስት በቴስላ የሞት ጨረር የጦር መሳሪያ ላይ ፍላጎት አሳድሮ ነበር። በሁለት የአሜሪካ መንግስት መሐንዲሶች ጥቆማ ላይ በመመርኮዝ በ1943 የመጀመሪያ ወር 8ኛ ቀን የአሜሪካ መንግስት ከፍተኛ ባለስልጣናት በዋይት ሃውስ ሊመክሩ ቀጠሮ ያዙ። ከዚህ ዕለት አንድ ቀን ቀደም ብሎ ግን ለዓመታት በኖረበት የኒውዮርከር ሆቴል ክፍል ውስጥ ታላቁ የፈጠራ ሰው ኒኮላ ቴስላ በ86 ዓመቱ እስከ ወዲያኛው አሸለበ። ቴስላ እንደሞተ አደገኛ የጦር መሳሪያ መስሪያ ግኝት ላይ ደርሷል የሚል ወሬ ተነሳ። የአሜሪካ ፌዴራል የምርመራ ቢሮ FBI ወዲያውኑ የቴስላን የምርምር ወረቀቶች ሰብስቦ በሚስጥር በማይክሮፊልሞች ቀዳቸው። በእነዚህ የቴስላ ወረቀቶች ላይ በመመርኮዝም ሳይንቲስቶቿ የሞት ጨረር እንዲሰሩላት አሜሪካ አንድ ፕሮጀክት ጀመረች። FBI በማይክሮፊልም የቀረጻቸው የቴስላ ወረቀቶች ተሰብስበው ወደ ትውልድ አገሩ የያኔዋ ዩጎዝላቪያ ተላኩና በዚያው የቴስላ ሙዚየም ተከፈተ። የአሜሪካው የብዙሃን መገናኛ ተቋም PBS የሰራው አንድ ስንድ ፊልም የአሜሪካ ሳይንቲስቶች በቴስላ ወረቀቶች ላይ በመመርኮዝ የሞት ጨረር ለመስራት ያደረጉት ጥረት አልተሳካም ይላል። ቴስላ ባሰበው መልኩም ባይሆን HAARP የተሰኘ አንድ ፕሮጀክት በሳተላይት አማካይነት የኤሌክትሪክ ኃይልን ከአንድ የዓለማችን ክፍል ወደ ሌላኛው ለማስተላለፍ ተሳክቷል። ቴስላና ረቂቅ የፈጠራ ምናቡ የሚያስደምሟቸው በርካቶች ዛሬ ላይ ከሚያነሷቸው ነጥቦች ዋነኛው በአጭር የተቀጨው የዋርደን ክሊፍ ማማ ሥራ ቢሳካ ኖሮ ኢንተርኔትን ጨምሮ የዛሬዎቹን የቴክኖሎጂ ፈጠራዎች ብዙ አስርት ዓመታት ቀደም ብለን እናገኛቸው ነበር ነው። ምንም እንኳ ነፃ የኤሌክትሪክ ኃይልንና መልእክትን በመላው ዓለም የማስተላለፍ ህልሙ አለመሳካት ስሜቱን ክፉኛ ቢያነክተውም ቴስላ በኋለኛ ዘመኑ በከተበው ጽሑፉ እንዲህ ሲል ይጽናናል። የሳይንስ ሰው የተራቀቁ ሐሳቦቼ ዛሬውኑ እውን ካልሆኑ ማለት የለበትም። የእሱ ሥራ ለነገ ዘር መዝራት ነው፣ ከእሱ በኋላ ወደፊት ለሚመጡት መሠረት መጣል፣ መንገድ ማሳየት። እንዲያ ከሆነ በርግጥም ቴስላ ተሳክቶለታል። በዚህ ዘመን በመላው ዓለም ላሉ የቴስላና የፈጠራዎቹ አድናቂዎች ደግሞ በእርግጥም እንዳለው ይህ ዘመን የቴስላ ሆኗል።